ባለፈው ዝግጅታችን ለነዚህ ወጣቶች ሁሉ መገደል ምክንያት የሆኑና በከፍተኛ 22 ቀበሌ 07 የጭፍጨፋ ተግባር ላይ ተሰማርተው የነበሩትን በዝግጅታችን ማቅረባችን ይታወሳል። በዚህ ጭፍጨፋ ስራ ላይ ተሰማርተው የነበሩትን ለማስተዋወስ ያህል ከሰተ ብርሃን ወልደጽዮን የቀበሌው ሊቀመንበር የነበረ፣ ትንሳኤ ብርሃን በልሁ የአንበሳ አውቶቡስ የአቤት ጥበቃ ሊቀመንበር የነበረች፣ ከልክሌ ማንደፍሮ የቀበሌው የአቤት ጥበቃ አባል የነበረ፣ አለሙ ደበሌ የቀበሌው የአቤት ጥበቃ አባል የነበረ ሲሆኑ እነዚህ በህዝቡ ላይ ያደረሱትን በደል መካዳቸው አይዘነጋም። ሆኖም ወንጀለኞችን ለማነጋገር ወደ ቀበሌው በሄድንበት ጊዜ የቀበሌው ነዋሪዎች የተሰራባቸው ግፍና በደል አንገሽግሿቸው ብሰቷቸው ፈንቅሎ በመውጣቱ በነቂስ በመምጣታቸው ወንጀለኞችን ከነዋሪው ህዝብ ጋር አገናኝተን ባወያይንበት ወቅት በግድያው ላይ ቀንደኛ ተሳታፊ የሆነውን ነጋ በረካን አጋልጠዋል። ነጋ በረካ በዚህ ቀበሌ ውስጥ ለብዙ ንጹሃን ሰዎች ደም መፍሰስ ምክንያት ከሆኑ አረመኔዎች አንዱ ነው። ከሰተ ብርሃን ነብየ ልዑሉን አልገደልኩም ይበል እንጂ ሐቁ ግን ሌላ ነው። ለማንኛውም ልጁ በተገደለበት ጊዜ በግድያው ላይ ተሳታፊ የነበሩት አለሙ ደበሌና ከልክሌ ማንደፍሮ በስብሰባው ላይ የሰጡትን አስተያየት እንስማ። በዛም ሰዓት ልጁ እንግዲህ እንዲህ አይታ አይታ አድርጎ ከእኛ መካከል እንዲ እሱን ጠመንጃ ነው ክላሽ ይዞ ነበረ። እንደዚህ ወደ ታች በሚያደርግበት ጊዜ ምላጭ ሳበ። ያው ልጁ ተመቶ ከሰተ ነው። ክላሽ የያዘው ከሰተ ነው። ወዲያው እንደዚህ ተኮሰ። ልጁ ሲወጥቅ መሬት አይቻለሁ። ክላሽ የያዘው ከሰተ ነው። እንግዲህ ከከሰተ አካባቢ ተኮሰ ነው የሚመስለኝ። ቱሩ የአቶ መጋ ንግግር እኔንም በጣም አሳፍረኛል። እሱ እንደው መቼም ለሽፋን ሆነ እንጂ ደንበኛው አቀነባባሪው የማን ልጅ ኢህአፓ እንደነበር፣ ማን መሳሪያ እንደደበቀ፣ ማን መጥፎ ሰው እንደነበረ መጀመሪያ ማን ነው ለኮሚቴው የሚያቀርበው? ይሄንን በእውነቱ ህዝቡ ሳይሆን እኔም በግሌ ጠይቀዋለሁ ብዬ ነው። እና ግልጽ ራስን አድርጎ ይህን አስጠያፊ ጠባሳችንን ማረም አለብን ነው እኔ ብዬ የምለው። ለዚህ ሁሉ መሰረቱ ለመዋቅሩም ለማንም ለዜሮ ሰባት ወጣት ጠቋሚ አቶ ነጋ በረካ ናቸው።